ይህ የአዲስ 1879 የግርጌ ማስታወሻ ነው። ደራሲና ጋዜጠኛ በዓሉ ግርማን በተመለከተ ገነት አየለ የሌትናንት ኮሎኔል መንግሥቱ ኃይለማርያም ትዝታዎች በሚለው መጽሐፏ ከኮሎኔል ተስፋዬ ወልደ ሥላሴ ጋር ባደረገችው ቃለ ምልልስ ላይ የደህንነት ክፍል ኃላፊውን ኮሎኔል ተስፋዬ ወልደ ሥላሴን በዓሉ ግርማ እንዴት እንደተገደለ ያውቃሉ ስትል ጠይቃቸው፣ እርሳቸውም ይህን መለሱ። በዓሉ ግርማ የጻፈው መጽሐፍ በኦሮማ እየተነሳ ችግር ሲገጥመው እኔ ጋ መጣና አነጋገረኝ። ያለኝ ምንድን ነው? እኔ ይሄንን መጽሐፍ ጽፌ እንደጨረስኩ ለሳንሱር ክፍል ሰጠው። ሳንሱር ክፍል የሚፈልገውን ነገር ከዚህ ላይ አውጣለኝ። በትዕግሥት ያለኝን ነገር በሙሉ አወጣው። ያንን መልሼ አልጨመርኩም። ሁሉን ነገር እንደ ተባልኩት አስተካክዬ ሠራሁኝ። እንደሚያውቁት በዚህ ሥራ ላይ ለብዙ ጊዜ ሠራሁ በመሆኔ መጽሐፍን ያህል ነገር ቀርቶ የሰርግ ወረቀት እንኳን ቢሆን ያለ ሳንሱር እንደማይታተም ጠንቅቄ ያውቃለሁ። ነገሩ እንዲሆኑ ሳለ ሊቀመንበሩ ሊረዱልኝ ያልቻሉበት ምክንያት አልገባኝም። ጥርስ ተነክሶብኛልና እባክዎን አስረዱልኝ ብሎ ጠየቀኝ። እኔ በእውነቱ እሱ እዚያው አጠገቤ እንደቆመ የሊቀመንበሩ ረዳት ለሆነው ለሻምበል መንግሥቱ ገመቹ ስልክ ደወልኩ። እባክህን የዚህን ሰው ነገር ለሊቀመንበሩ አጣሞ ያቀረቡላቸው ሰዎች ሊኖሩ ይችላሉ። እንዴት ነው ይሄን ነገር ግልጽ የማታደርግላቸው? ወይም የሚቻል እንደሆነ ሁለታችንም ቀርበን እናስረዳ። አንተ የሚቻልህን ነገር አድርግለት። አሁን ይኸው እኔ ቢሮ ነው ያለው፣ አንተ ጋር ልኬዋለሁ። የምትችለውን ነገር አድርግለት አልኩት። ግድ የለም ይላኩት፣ እኔ አነጋግረዋለሁ። ይሄ ምንም አይደለም አለኝ። ከዚያ ወደዚያው ላኩት። መንግሥቱ ገመቹ እንዲያማልድ ማለት ነው። ሌላ ጊዜ ቆይቼ የበዓሉ ነገር እንዴት ሆነ ብዬ ሻምበል መንግሥቱን ጠየቅኩት። አስረድቻቸዋለሁ፣ ግን እንዴት እንደሆነ እንጃ ለጊዜው መለስም አላሉም አለኝ። አይ ይሄ እሳቸው የተለመደ ባሕሪ ነው። እንግዲህ ጊዜ ወስደህ ሁኔታውን ደህና ሲሆን፣ አዝማሚያው መልካም ሲሆን ነገሩን በጽሞና አስረዳቸው አልኩት። እሺ ብሎኝ ከዚያ በኋላ ነገሩን ለሱ ተውኩት። በዓሉ መቼም በዚህ መጽሐፉ ብቻ ሳይሆን በሌላ በሌላም ከእኛ ጋር በመሥራቱም ሁሉ ብዙ ሰዎች ጠምደውታል። የሥራ ባልደረቦቹም ቅርበት በመፍጠሩ ጥላቻ አላቸው። ቆይቶ ጠፋ የሚል ነገር ከደህንነቱ ከአንደኛው ቅርንጫፍ ተሰማ። እስቲ በየቀበሌዎቹም ፈልጉ ተባለ። ምክንያቱም ቀበሌዎች አንዳንዴ የሚፈልጉትን ሰው አንድ ቦታ ያስራሉ። ያ ሰውዬ ተፈልጎ ሲደረስበት ደግሞ ወደ ሌላ ቀበሌ ያዘዋውራሉ። እንደዚህ እያሉ የሚያደርጉት ነገር አላቸው። ፈልጉት ብለን በጽሑፍ ሁሉ አስተላለፍን። ከዚህ ውጪ በእኛ መሥሪያ ቤት በኩል የምናውቀው ነገር የለም። ዛሬ ምስክሮች ሲናገሩ ሰምተናል። በምንም ዐይነት እኛ ጋር አልታሰረም። በምንም ዐይነት እኔ ምንም የሰማሁት ነገር የለም። እኔን በግሌ በዓሉ ምንም አላደረገኝም። መጽሐፉም ውስጥ ቢሆን አንዳንድ ሰዎች አንድ ትልቅ ወፍራም ሰው ብሎ የሚለው አንተን የሚገልጽ ነው። በዚህ ቅር ብሎ ወይም የኢንተለጀንስ ሚስጥር አወጣ ማለት ያስገደልከው አንተ ነህ የሚሉኝ አሉ። እኔ በቀይ ኮከብ አስመራ አልሄድኩም። እዚሁ ነበር የከረምኩት። በደህንነቱ በኩል እንዲወክል የላኩት ኮሎኔል ግርማ ወልደ ማርያም ይባላል። እሱ ደግሞ ከበዓሉ ጋር በጣም ተስማምተው አብረው የሚሰሩ ነበር። ለደህንነቱ ሥራ በጣም ይረዳናል ብሎ ኮሎኔሉም ነግሮኛል። መጽሐፉም ላይ ያንጸባረቀው የዚህን የኮሎኔል ሁኔታ ይመስላል። ስለዚህ በዓሉን የማስገድልበት ምክንያት የለኝም ሲሉ ራሳቸውን ነጻ አድርገዋል። የበዓሉ ግርማ አሟሟት ዛሬም ድረስ እንቆቅልሽ ነው። ማን ገደለው? መልስ
የሚሰጥ የለም። ማን አስገደለው? መረጃ አለኝ የሚል የለም። አንዳንድ ወዳጆቹም በዓሉን ያስገደለው እከሌ ነው በማለት ይናገራሉ። ሆኖም ግን እነዚሁ የተናገሩት ራሳቸውን ነፃ ለማውጣት በጊዜው ደግሞ የነበሩት ሰዎች ዛሬ ሕይወታቸው ስላለፈ እነርሱን ተወቃሽ አድርገው ራሳቸውን ገለልተኛ ለማድረግ ነው እየተባሉም ይተቻሉ። የሆነው ሆኖ በዓሉ ቢያልፍም ድንቅ ሥራዎቹ ግን ዛሬም ይናገራሉ። ኦሮማይ የቀይ ኮከብ ዘመቻ ይናገራል። ታሪኩ ዛሬ ብቻ ሳይሆን ወደፊትም እያነጋገረ ይቀጥላል። አዲስ 1879ም በዓሉ ግርማን የተመለከቱ የተለያዩ ሥራዎችን ወደፊትም ያቀርባል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሶ አድምጠው ሲጨርሱ ዝህ የሚለውን የጣት ምልክት ነካ አሳይ እንደሱ ማድረግ እንዳይዘነጉ ከልብ እናመሰግናለን። በሌሎች ታሪኮችም ተመልሰን እንገናኛለን። ሰላም፣ ጤና፣ ፍቅር ከርሶ ጋር ይሁን። እናመሰግናለን። አዲስ 1879